በጌታ የተወደዳችሁና የተከበራችሁ ውድ የእግዚአብሔር ልጆች በክርስቶስ ኢየሱስ ሰላም ሰላም ላችኋለሁ እንደምን አላችሁ እግዚአብሔር አምላክ በእድሜያችን ላይ የዛሬን ቀን ጨምሮ በተጨመረልን ቀን በሰላም በጤና ሆነን እንደገና በዚህ በተቀደሰው ስፍራ እጅግ ቅዱስና የተከበረውን የእግዚአብሔርን ቃል አብረን እንድንማማር አብረን እንድናጠና እግዚአብሔር አምላክ የዛሬን ቀን በእድሜያችን ጨምሮ ስለሰጣን እግዚአብሔር አምላክን እጅግ አርጌ አመሰግናለሁ ክብር ለእግዚአብሔር ይሆን የተወደዳችሁ ውድ የሆፕ ቻናል ኢትዮጵያ ቴሌቪዥን ተከታታዮች እግዚአብሔር አምላክ በተለየ መንገድ ይህንን በመጠቀም እየተናገረ ነው ያለው ዛሬም ትላንትና እንደነበር ትላንትና በብዙዎች አማካይነት ሲናገር እንደነበር በዚች በተቀደሰው መድረክ ላይ ቆሞ ብዙዎች ይህንን የከበረውን ቃል ገልጠው ለራሳቸውም ሆነ ለእናንተ ሲያስተላልፉ በነበርበት ስፍራ እኔም በተለያየ ዛሬ በዚህ ተገኝቼ ይህንን የከበረውን እግዚአብሔርን ቃል እንዲገልጥና ከእናንተ ጋር አብሬ እንድንማማር እግዚአብሔር አሁንም በእድሜያችን ላይ ዛሬን ጨምሮልናል ክብር እግዚአብሔር ይሆን ዛሬ ክፍል አንድ አምስተኛውን ክፍል ነው የምንመለከተው ክፍል አንድ አምስተኛውን የምንመለከት ይሆናል ከዛ በፊት ግን ርሱን ላስታውሳችሁ ሮሜ 1ስ1 ቁር ኦሮሜ 13 ቁር 11 ላይ ያለውን ሀሳብ ነው የምንመለከተው ቁር 11 ላይ እንዲህ ብሎ ይናገራል ጳውሎስ ለኦሮሜ ሰዎች ይህንን የከበረውን ቃል የተናገረውን እንመለከታለን ይህ ቃል ለኦሮሜ ሰዎች ብቻ ደለም በጳውሎስ ዘመን ለነበሩ ሰዎች ብቻ ደለም በዘመናት መካከል በጌታ ለሚኖሩት ጌታ የጌላ ላዳኛቸው አድርገው ለተቀበሉት የእግዚአብሔርንም እውነት እውነት ነው ብሎ ለምረዱት የተጻፈው እውነት እና ዛሬም ትምህርት እንዲሆነን የተጻፋ ስለሆነ አነባለው። አጠቃላይ ስብከቴ የተወሰደው ከዚህ ክፍል ነው አነባለሁ ስፍራውን እንዲ ይላል ዘመኑን በማስተዋል ይህንን አድርጉ ከእንቅልፋችሁ የምትነቁበት ጊዜ አሁን ነው መዳናችሁም መጀመሪያ ካመንበት ጊዜ ይልቅ አሁን ወደኛ ቀርባል ሌሊቱ ሊያልፍ ቀኑም ሊጀምር ነው ስለዚህ የጨለማ ስራ ጥለን የብራንን ጦር ጋሻ ንልበስ ብሎ ይናገራል ከዚህ ክፍል ነው ሰፋ ያለውን ክፍል እየወሰድን በዚህ ዙሪያ ነው እያጠናን ያለው ነው የሲብከቴሪስ ዘመኑን በማስተዋል ይህንን አድርግ ይላል ዘመኑን በማስተዋል ይህንን አድርግ የምናደርጋቸውን ነገሮች ሁሉ ከማድረጋችን በፊት ዘመኑን ማስተዋል ያስፈልጋል ማንኛውንም ነገር ለማድረግ ለመጸለይ ለመስበክ ለመዘመር ለመመስከር ጊዜና ወቅቱን ዘመኑን ማወቅና ማስተዋል ያስፈልጋል ዘመኑን ሳናውቅ ዘመኑን ሳናስተውል በዘመኑ እየሆኑ ያሉት ነገሮች ምንድንነው ብለን ሳንረዳ ዝም ብለን በደፈና የምናደርጋቸው ነገሮች ውጤታማ ላይሆኑ ይችላሉ እኛም ላናስተውል ላንረዳ እንችላለን ስለዚህ ነው በዚህ ክፍል ነው እያጠናን ያለ ነው እና ስለዚህ ምንድነው ለው የመጀመሪያው ክፍል ዘመኑን አስታውል ነው የሚለው ዘመኑን አስታውል ዘመኑን አስታውል በሚለው ርስ ስር ሰብስ አሉ አምስት የሆኑ ይሄም በስክሪኑ እንደምትመለከቱት ምን ይላል ቅድስና የሌላቸው ብሎ ይናገራል ሁለተኛ ጢሞቴዎስ ሶስት አንድ ላይ ተደርስ ስንመለከት አሁንም ጳውሎስ ወይም የመከረውን ነገር ነው የምንመለከተው በመጨረሻ ዘመን የሚያስጨንቅ ዘመን እንደሚመጣ ይህንን እውቅ ሰዎች ራሳቸውን የሚወዱ ትምኪተኞች ትቢተኞች ተሳዳቢዎች ለወላጆቻቸው የማይታዘዙ ቅድስና የሌላቸው ጨካኞች እርቅን የማይሰሙ የአምልኮት መልክ አላቸው ኃይሉን ግን የካዱ ናቸው ብሎ ይናገራል ይህንን ክፍል ለጥሞቶስ የመከረውን ክፍል ዛሬም ለኛ ይሆናል በሚል በመንፈስ ቅዱስ አማካኝነት እኔም ዛሬ ላስተላልፋችሁ ወዳለው በመጨረሻ በሚያስጨንቅ ዘመን ውስጥ ጫካኞች ይበዛሉ ጭካኔ በምድር ላይ ስለሚበዛ ዘመኑ ያስጨንቃል ቅድስና የሌላቸው የሚለውን ያን ክፍል ነው የምንመለከተው አንደኛ ጥሞቶ ስት ላይ ህን ታገኛላችሁ ቅድስና የሌላቸው ይሆናሉ ብሎ ጳውሎስ ይናገራል በዚህ ክፍል ላይ እግዚአብር አምላክ እንድናገረን መንፈስ ቅዱስ እንዲያስተምረን ስጋና ደም ጸጥ እንድል ይህንን መድረክ የእግዚአብሔር መንፈስ እንዲቆጣጠር ጻሎት በማድረግ ይህንን ክፍል ይጀምራለሁ በከበረውና በገናናው ስፍራ እና ከብረ የምትኖር የምትወደንና የምታፈቅረን አባታችንና አምላካችን ሆይ ስለዚች ስለተባረከው ሰዓት በልጂ በክርስቶስ ክቡር ስም እጅግ አርጌ አመሰግናለሁኝ እኔ ምንም ሀጣተኛ እንኳን ቢሆን ለአንተ የማልመች ሰው እንኳን ቢሆን አንተን የሚያስደስት የሚሰራ የሚሰራና እንደ ፈቃዲ የማል ሰው እንኳን ቢሆን አንተ ግን የሚትመች አምላክ ከመሆን የተነሳ ከነ በደሌ ከነ መተላለፍ የተሸክመ ዛሬን አይ ዘንድ ይህንን የከበረውን ቃልን እንዲገልጥ ጌታ ሆይ ይህንን ጊዜና ሰዓት ለእኔ በእድሜ ላይ ጨምረ ስለሰጠሃኝ በተሰጣኝ ሰዓት ደግሞ ሰላምና ጤናይን ስላበዛሃልኝ ይህንንም ደግሞ የከበረውን አገልግሎት እንዲያገለግል ዘንድ ስለረዳኝ በልጅ በክርስቶስ ክቡር ስም እጅግ አርጌ አመሰግናለሁኝ የዛለም አምላክ እግዚአብሔር ሆይ አሁን ያለንበትን ጊዜ የሚያመላክት ጌታዊ ከወቅቱና ከጊዜው ጋር የሚሄድ ጌታዊ ከዘመናት በፊት በልጆች አንደበት እየተናገርከውን እውነት ዛሬም ገልጠን ልናጠና ነው መንፈስ ቅዱስ እንዲያስጠነን ጌታዊ መንፈስ ቅዱስ እንዲመራኝ አንደበትን እንዲቆጣጠር ከተጻፈው እንዳልጨምር ከተጻፈው እንዳልቀንስ ጌታዊ በተለየ መንገድ መንፈስ ቅዱስ እንድረዳኝ በየው ልጅ በክርስቶስ ክብር ስምን ጸልያለሁኝ በመጨረሻ የሚያስጨንቅ ዘመን በመጨረሻ በጣም የሚያሳዝን ዘመን የምረብሽ ዘመን እንደሚመጣ ተጽፈዋል ከሚያስጨንቁ ነገሮች ደግሞ አንዱ ቅድስና የሌላቸው ጌታ ሆይ ቅድስና የለው ትውልድ እንደሚኖር የተጻፈው እውነት ዛሬ በትውልድ መካከል እየተከሰተ እንመለከታለን ስለዚህ የዛለ አምላክ እግዚአብሔሮይ በዚህ ክፊል በተለየ መንገድ እንድትናገረን እንድትገጽጸን ጌታ ሆይ በምን በኩል ነው አንተን ያሳዘንኩት በምን በኩል ነው ከፈቃዴ ውጭ የትኩት በምን በኩል ነው ይህን ቅዱስ የሆነውን ቅድስናን ያረከስኩት ብለን እኔም ወገኖቼም ማስተዋል እንችል አስተውለን ይህንን ቅዱስናን ማስተካከል እንድንችል ዘንድ ጸጋ ይብዛለን አባቶ በብዙ መንገድ ቅድስናውን እያረከስን ነው ጌታ ትውልድ ዛሬ በብዙ መንገድ ጌታ ይህ ቅድስና እየረከሳ ያለው የተቀደሰው ስፍራ ረክሷል ጌታ የተቀደሰው መድረክ እየረከሳ ነው ጌታ ሆይ እየተቀደሰ ቦታ እየረከሳ ያለው ጌታ አንተ ባለይበት የአንትን ቅድስና ሳንለብስ የራሳችንን እውቀት የራሳችንን ጥበብ ይዘን በመቆም ጌታ የብዙዎቻችን ህይወት ቅድስናችን እየረከሰ ነውና አባቶ ቅድስና ከሌላቸው ሰዎች ሰልፍ ሳንሆን ጌታ አንተ የቀደስ ከሆን መቀደስ እንድንችል አንተ የባረክ ከሆን መባረክ እንድንችል አንተ የለየውን መለየት እንድንችል ዘንድ ጸጋ ይብዛልን ይህንን ስለምታደርግ እጅግ አመሰግናለሁኝ አሁን የሚኖረኝን ቆይታ አንተ ባርክ መንፈስ ቅዱስ ይንካኝ ጌታ ሆይ ትለፈኝ እባክህን ያ ምልኮት መልከ ተወግደው አንተና አንተ የሚትከብርበት አገልግሎት እንዲሆን በየሱስ ስም ጸል ይህንን ድምፅ እየሰሙ ያሉ በቴሌቪዥን መስኮት ሆኖ የሚመለከቱም ጌታ በተለየ አቅጣጫ የሚሰሙ ሰዎች የሚባረኩበት የሚለወጡበት የሚቀደሱበት አንድ እርምጃ ወደ አንተ የሚቀርቡበት ጊዜ እንዲሆን በየሱስ ስም ጸል ይህንን ስለሚታደርግ ተባረክ ና አንተ መድረኩን ውረስ መንፈስ ቅዱስ ይቆጣጠረኝ በህያው ልጅ በክርስቶስ ክቡር ስም አሜን ቅድስና የሌላቸው ብሎ ይናገራል ጳውሎስ ቅድስና ጳውሎስ በተናገረው መሰረት አሁን ሁለት ነገሮችን እንመለከታለን በትውልድ መካከል የረከሱ ሁለቱ ቅዱሶች ስለዚህ ጳውሎስ ይህንን ስናገር በመጨራሻ ዘመን ቅድስና የሌላቸው ሰዎች ይበዛሉ ብሎ ተናግረዋል መቼ ነው ይህ ዘመን በመጨራሻ ዋናው ሪዘን እንድታስተውሉ ይፈልጋለሁ ዘመኑን በማስተዋል ይህንን አድርግ ነው አሁን እያለንበትን ዘመን እንድናስተውል ሰማይ ይፈልጋል ለማስተዋል የሚናስተውል ሰዎች ከሆነ እያንዳንዱን ነገር በእግዚአብሔር መንፈስ ውስጥ ሆነን እንድንመረምር ያስፈልጋል ያንን የምንመረምር ከሆነ በተጻፈው መሰረት በመጨራሻ ዘመን ቅድስና የሌላቸው ሰዎች እንደሚኖሩ ተነግሯልና ስለዚህ በዚህ ክፍል ላይ ሁለት ነገሮችን እንመለከታለን በትውልድ መካከል የረከሱ ሁለቱ ቅዱሶች እነዚህ ሁለቱ ቅዱሶች ሀጣት ወደ ዕለም ከመግባቱ በፊት ሰው ልጅ በሀጣት ከመውደቁ በፊት እግዚአብሔር አምላክ የደነገነት ውስጥ ሰላም በሰፈናበት በረከት በሰፈናበት ሁሉ ነገር መልካም በሆነበት ምድር ላይ ቅዱስ ብሎ የጠራቸው ናቸው ሁለቱም ነገሮች ጣት ወደ ለም ከመምጣቱ በፊት ሰው ልጅ በሀጣት ላይ ከመውደቁ በፊት እግዚአብሔርና ሰው ልጅ በፊለፊት እየተገናኙ በሚያወሩበት ዘመን እግዚአብሔር አምላክ በራሱ አፍ ቅዱስ ብሎ የተናገራቸው ቃላቶች ናቸው እነዚህ ሁለቱም ነገሮች ስለዚህ እነዚህ ሁለቱ ነገሮች ዛሬ በትውልድ መካከል ምን ሆነዋል በጣም እየረከሱ ይገኛሉ ምክንያቱም በዚህ ጉዳይ ላይ ሁላችንም የምናስተውለንም የሆነው ዛሬ በትውልድ መካከል ቦታ ያጣው በትውልድ መካከል ቻል የተባለው በትውልድ መካከል የተረሳው በትውልድ መካከል እነዚህ ሁለቱ ነገሮች እየረከሱ እያለ እንደ ቅድስና የተቆጠረበት የህግን ሽፋን ያገኛበት በጌታ በኢየሱስ ክርስቶስ የዳኑትም ይህንን እውነት የረሱበትና የዘናጉበት ዘመን ቢኖር ዛሬ እኔና እናንተ ያለንበት ዘመን ነው ስለዚህ እነዚህ ሁለቱን ነገሮች ቅድስና ቸውን እያጡ ያሉበት ዘመን ላይ እንገኛለን ስለዚህ ታዳ ስንቶቻችንን ይህንን የምናስተውለው ስንቶቻችንን ይህንን የምናስተውለው ዘፍጥረው ትለት 18 ላይ እግዚአብሔር አምላክ እንዲህ ብሎ ይናገራል የመጀመሪያው በትውልድ መካከል እየረከሰ ያለው ጋብቻ ነው ጋብቻውን የቀደሰው እግዚአብሔር ነው ጋብቻውን የለየው እግዚአብሔር ነው ጋብቻውን ደግሞ የፈጠረው እግዚአብሔር ነው የመጀመሪያ ጥንዶችንም ደግሞ በኤደነገነት ውስጥ ውስጥ ያጋበው እና እግዚአብሔር ነው ማንንም አይደለም ስለዚህ እግዚአብሔራዊ የሆነው ጋብቻ እግዚአብሔር የቀደሰው ጋብቻ እግዚአብሔር የባረከው ጋብቻ ዛሬ በዚህ ትውልድ መካከል ምን ይመስላል ዘመን ዘመንን ተክቶ ሲያልፍ ትውልድ በትውልድ እየተተካ በሄደበት ሊክ በሄደበት ቁጥር ይህ እየተቀደሰው ነገር ወዴት ነው እየሄደ ያለው ዘፍጥረት ላይ ሰው ብቻውን የሆነ ዘንድ መልካም አይደለም አለ እግዚአብሔር አምላክ ማንም አይደለም ን የተናገረው እግዚአብሔር አምላክ ፍጥረታትን ፈጥሮ ከጨረሰ በኋላ እያንዳንዱን የፍጥረታትን ስልጣንና ኃላፍነት አዳምን ፈጥሮ ለአዳም ያንን ስልጣን ሰጥቶ እግዚአብሔር የሚሆነውን ነገር ይመለከት ነበር ነገር ግን በየተነገነት ውስጥ ሌሎች ሁለት ሁለት ሆኖ ሲሄዱ ጥንጥንድ ሆኖ ሲሄዱ አዳም ግን ብቻውን ነበር ሌሎችን ሲያስተናግድ የሌሎችን ስም ሲያወጣ አሁንም አዳም ብቻውን ነበር በፊት ለፊት ፈጋግታ አይታይም ነበር በፊት ለፊቱ ደስታ አይታይም ነበር ምክንያቱም አዳም ብቻውን ነበር ከዚ የተነሳ እግዚአብሔር ምላክ አዳምን ተመለከተው አዳምን ሲመለከት የአዳምን ደስታ ሊያመጣ የሚችለው ምንድን ነው የሚለውን እግዚአብሔር አሰበ ከዛ በኋላ ሰው ብቻውን ይሆን ዘንድ መልካም አይደለም ማለው ይሄ በማንም አፍ ተነገር አይደለም በነቢያት የተነገረው አይደለም በአባቶች ዘመን የተባለው አይደለም በእግዚአብሔርና በእግዚአብሔር አፍ በእግዚአብሔር አይብሮ የታሰበ በእግዚአብሔር አፍ የተነገረ በእግዚአብሔር እጅ የተሰረ ይህ ጋብቻ ዛሬ በትውልድ መካከል ረክሷል ስለዚህ ነው ሰው ብቻውን ይሆን ዘንድ መልካም አይደለም ስለዚህ ረዳት የምትሆነውን የምትረዳውን የሚታግዘውን ከጎኑ የምትሆነውን እንፍ በማለት ማለት እግዚአብሔር አምላክ ከጎኑ አንድ አጥንት ወስዶ ሴት አድርጎ እንደሰራ ሁላችንም የምናውቀው እውነት ነው እግዚአብሔር የፈጠራው ጋብቻ እግዚአብሔር የቀደሰው ጋብቻ በሁለት ተቀራኒ ጾታ መካከል የሚደረግ ጋብቻ ነው ስለዚህ እግዚአብሔር አምላክ ከአዳም ወሰዳትን አጥንት ምን አድርጎ ሰራ ሴት አድርጎ ሰራ ከዛ በኋላ ይህንን ሴት አድርጎ ሰርቶ ያዘጋጀውን ሰው ወይም ሔዋንን ለአዳም ይዞ መጣ ስለዚህ ወንድና ሴት አድርጎ ፈጠራቸው ይላል የእግዚአብሔር ቃል እግዚአብሔር ሲፈጥር ወንድና ሴት አድርጎ እንጂ የፈጠረው ወንድና ወንድ አድርጎ አይደለም የፈጠረው ሴትና ሴት አድርጎ አይደለም የፈጠረው ምክንያቱም እግዚአብሔር ምላክ የሚሳሳተ አምላክ አይደለም እግዚአብሔር አምላክ በሁኔታዎች የሚደነጋገር በሰራው ስራ ላይ የሚጸጸት አምላክ አይደለም የሚሆነውን ነገር ቀድሞ የሚያውቀ አምላክ ነበር ከዚህ የተነሳ ለአዳም የሚያስፈልገው ምን እንደሆነ አወቀ ነው ሆይ ሴት የሚለውን እግዚአብር ያወቀ ከዛ የተነሳ የሚትረዳው የሚታግዘው ተቀራኒ ጾታ በአዳም ውስጥ የሌለው በእሷ ውስጥ ያለው ነገር እግዚአብሔር አምላክ አፈጠረ እግዚአብሔር የፈጠረው እግዚአብር የቀደሰው እግዚአብሔር ያዘጋጀው ጋብቻ ይህ ጋብቻ ነበረ ስለዚህ ነው ወንድና ሴት አድርጎ እግዚአብሔር ፈጠራቸው ብሎ ይናገራል ስለዚህ ወንድና እና ሴት አድርጎ የፈጠረው ጋብቻ ዛሬ ወዴት ነው እየሄደ ያለው ለዚህ ነው በትውልድ መካከል የረከሱ ሁለቱ ቅዱሶች በይትነገነት ውስጥ የነበረው ከአጣት አለም በፊት የነበረው በዘመናት መካከል ዘመናትን ዘልቆ ተሻግሮ የሚሄድ እግዚአብሔር ለአንድና ለመጨራሻ ቅዱስ ብሎ ያስቀመጠው ጋብቻውም ቅዱስ አልጋውም ንጹ ነው ብሎ እግዚአብሔር የተናገረው ስለዚህ ይህ የከበረው ጋብቻ ዛሬ ወዴት ነው እየሄደ ያለው በዚህ ጉዳይ ብዙዎቻችን እናውቃለን በዚህ ጉዳይ ላይ ብዙዎቻችን በደንብ አድርገን እናስተውላለን ስለዚህ ወገኖቼ ይህ ቅዱስ የሆነው ጋብቻ ወዴት ነው እየሄደ ያለው በደንብ እናስተውል ይፈልጋለሁ በዚህ ላይ ቆም ብዬ መናገር ይፈልጋለሁ ጌታን በተቀበሉ ሰዎች ቤት ውስጥ ይህ ጋብቻ ምን ይመስላል ጌታን ባልተቀበሉ አይዛ መካከል ይህ ጋብቻ ምን ይመስላል የክርስቶስን እውነት ተቀብለው የክርስቶስ ፍቅር የገባቸው ለብዙዎች ይህንን እውነት እያስተማሩ ባሉ ሰዎች ህይወት ውስጥ ይህ ጋብቻ ምን ይመስላል ይህን ጋብቻ የቀደሰው እግዚአብሔር ነው ይህንን ጋብቻ የፈጠረው እግዚአብሔር ነው ይህንን ጋብቻ የባረካው እግዚአብሔር ነው ይህ ቅዱስ የሆነው ጋብቻ ዛሬ በዚህ በመጨራሻ ዘመን ምን እየሆነ ነው እየረከሳ ነው ያለው ምክንያቱም ሰዎች በዚህ እግዚአብሔር በቀደሰው እውነት ላይ እንዳይጸኑ ሴይጣን ትልቅ ትቁረት አድርጎ እየሰራ ያለው ክፍል ይህን ክፍል ይመስላል ስንመለከተው ስለዚህ ወገኖቼ በቤታችን ውስጥ በቤተ ክርስቲያኖቻችን ውስጥ እያንዳንዳችን በሚኖርበት ሰፈር በሚኖርበት አገር በሚኖርበት አካባቢ ውስጥ ይህ የጋብቻ ቅድስና ምን ይመስላል እግዚአብሔር ወንድና ሴት አድርጎ ፈጠራቸው እግዚአብሔርም ደግሞ ባረካቸው ቀደሳቸው እግዚአብሔር የሆነው ጋብቻ ይህን ጋብቻ ነው ዛሬ በዓላማችን ላይ ጥናቶች እንደሚያሳዩ ዛሬ ከሚጋቡት በላይ የሚፋቱ ሰዎች ቁጥር በጣም እየጨመረ ነው ያለው ዛሬ ጋ ብቻ ባደጉት ሀገራት ውስጥ ምን አይነት እንደሆነ ለእናንተ ግልጽ ነው ብዙም ሊናገር አልፈልግም የኮንትራት ነገር ግዛዊ የሆነው ነገር ሲመችና ደስ ስሎ ብቻ አብሮ ማሳለፍ ካልተመቸው ደሞ ትላይቶ ወደፈለጉበት የሚሄዱበት ጊዜ በዚህ ላይ ደርሰናል ስለዚህ ነው በዚህ ትውልድ መካከል የተቀደሰው እጅግ ቅዱስ የሆነው ነገር ዛሬ እየረከሰነ ያለው ለምንድነው ነው ሰይጣን ያነጣጠረው እግዚአብሔር አምላክ ቅዱስ ብሎ ስለተናገረው ነው እግዚአብሔር አምላክ የፈጠረው እግዚአብሔር ምላክ ያደረገው ነገር ስለሆነ ነው ቅዱስናውን እየረከሳ ያለው ስለዚህ ወገኖቼ በየትኛውም ማይመኖት ድርጅት ውስጥ ያላችሁ ሰዎች በየትኛውም ስፍራ የምትገኙ ሰዎች ይህ ነገር ዛሬ ያስጨንቃል ስለዚህ ነው ዘመኑን በማስተዋል ይህንን አድርግ የምናደርጋቸውን ነገር ለማድረግ ነገር ግን ዘመኑን እንድናስተውል እግዚአብሔር ይፈልጋል በዚህ ዘመን ላይ እየሆኑ ካሉ ነገሮች እየረከሱ ካሉ ነገሮች ከተጻፉ እውነቶች መካከል ትክክለኛና ግልጽ ሆኖ በአደባባይ እየረከሰ ያለው ይህ የጋብቻ ቅድስና ነው ስለዚህ እግዚአብሔር ወንድና ሴት አድርጎ ፈጠረ ከዛም በኋላ እግዚአብሔር ምን አለ ብዙ ተበዙ ምግርንም ሙሉ ብሏቸው ባረካቸው ዛሬ ግን ይህ ነገር እየተቀየረ ይህ ነገር አቅጣጫን እየሳተ እንደሆነ እንመለከታለን እግዚአብሔር የፈጠረውን እግዚአብሔር የቀደሰውን እግዚአር ለሰቢ ዘር የሰጠው ጋብቻ ዛሬ አቅጣጫን ሲተል ሁላችሁም እንደሚታውቁት ወንድ ከወንድ ጋር ጋብቻ ጀምረል ወንድ ከወንድ ጋር ያልተቀደሰው ጋብቻ ያልተባረከው ጋብቻ የባረከውን እግዚአብሔርን የሚያሳዝን ጋብቻ የቀደሰውን እግዚአብሔርን የሚያሳዝን ጋብቻ ትውልድ መጨራሻው ወዴት እየደረሰ እንደሆነ የሚያሳይ ጋብቻ መጨራሻው ምን ያህል ይህ እንደሆነ የሚያስታውስ ጋብቻ ሰው ልጅ ከእግዚአብሔር ፈቃድ ውጪ መውጣቱን የአጣት ጽዋ መሙላትንና መትረፍረፉን የሚያሳይ ክስተት በምድር ላይ እየተደረገ ነው ስለዚህ ነው በትውልድ መካከል የረከሰው ይህ ጋብቻ ስለዚህ ወንድ ከወንድ ጋር ይህንን ስንመለከት ብዙ ነገሮችን እንመለከታለን እግዚአብሔር ብዙ ተበዙ ብሎ ያስቀመጠው ነገር አለ ይህ ነገር ይቀራል ማለት ነው እግዚአብሔር ደስተኞች እንዲኖን ያደረገው ነገር ደስታን ያጣል ማለት ነው ስለዚህ ነው ያልተቀደሰው ጋር ብቻ በምድር ላይ እየተደረገ ነው ያለው ወንድ ከወንድ ጋር ሴት ከሴት ጋር እግዚአብሔር ግን ይህንን አይደለም የፈጠረው እግዚአብሔር ይህንን አይደለም ያዘጋጀው የተጻፈው ዘመን የማይሽረው ይነት የምናገረው ይህንን አይደለም እግዚአብሔር የባረከው ጋብቻ ብቻ እግዚአብሔር የቀደሰው ጋር በምድር ላይ ትንሹ ሰማይ ተብሎ የተጻፈው ጋር ብቻ የሰማይን ህይወት እንድንለማመድ የሚያደርግ ፍቅርን እንድንለማመድ አንድነትን እንድንለማመድ ጋር ዛሬ ወድማውን በተቅጣጫ እየተቀየረ እንመለከታለን ስለዚህ ወገኖቼ ይህ የረከሰው ጋር ብቻ አሁን መጨራሻ መሆኑን በመጨረሻ ዘመን ላይ መገኘት እየተገኘን መሆኑን የሚያመሳክር መሆኑን ሁላችንም እንድናውቅ ያስፈልጋል ሴት ከሴት ጋር የሚዘገንን የሚያሳዝን ደግሞ ይህንን ጋር ብቻ የሚያስፈጽሙት እኛ የእግዚአብሔር ሰዎች ነን የሚሉ ሰዎች ናቸው ቄሶች ብሎ የሚናገሩ ሰዎች ናቸው ቤተ ክርስቲያን ውስጥ እናገለግላለን ብሎ የሚናገሩ ሰዎች ናቸው ይህንን የተቀደሰውን የእግዚአብሔርን ቃል በእጃቸው ይዞ ለብዙዎች እንሰብካለን ብሎ ብዙዎችን እንደ እግዚአብሔር ሆኖ የሚመሩ ሰዎች ናቸው ይህንን ጋ ብቻ እየፈጸሙ ያሉት እያስፈጸሙ ያሉት ስለዚህ ወገኖቼ ወዴት ነው እየደረስን ያለ ነው ይህንን ዘመን ታዳ ማን የሚያስተውል ይህንን ዘመን ማን ታዲያ ታዳ ዛሬ የሚረዳ ነገር ግን ይሄ እየሆነ ያለው ለምንድን ነው የተጻፈውትን ቤት ይፈጸም ዘንድ ግድ ስለሆነ ነው ስለዚህ ይህ በትውልቱ መካከል እየረከሰ ያለው ጋብቻ ቀድሞ እግዚአብሔር አምላክ በነቢያት እንደበት የተናገረው በመጨረሻ ዘመን ይሄ እንደሚሆን የተጻፈው እውነት ስላለ ነው ኦሮሜ አንድ 23 እስከ 27 ያለውን ስት እንመልከት ኦሮሜ አንድ 23 27 ላይ ስለዚህ ነገር ቀድሞ እግዚአብሔር አምላክ ተናግሯል በጳውሎስ አማካይነት እንዲህ ይላል አንድ እና ይቅርታ እንዲህ ይላል እግዚአብሔር አምላክ ስለዚህ ጉዳይ ሲናገር እንዲህ ብሎ ይናገራል ይላል የዘላለም አምላክ አምላክ ኪብር ሚዩት በሆነው ሰው በወፎች በእንስሳትና በምድር ላይ በሚሳቡ ፍጥረታት መልክ መስለው ለወጡ 24 ቁጥር ላይ ስለዚህ እግዚአብሔር በኃጣት በተሞላው የልባቸው ምኞት እርስ በእርሳቸው የገዛ አካላቸውን እንዲያስነውሩ ቅድስና ለሌላው ሩካቤ ሲጋ አሳልፈው ሰጣቸው የእግዚአብሔርን እውነት ባሰት ለወጡ በፈጣሪ ፋንታ ፍጡሩና መለኩ አገለገሉም ፈጣሪም ለዘላለም የተመሰገነው የእግዚአብሔርን ታላቅነት በዚህ ምክንያት እግዚአብሔር አሳፋሪ ለሆነው ምኞት አሳልፎ ሰጣቸው ሴቶች እንኳን ለባህሪያቸው የሚገባውን ግንኙነት ባህሪያቸው ላልሆነው ግንኙነት ለወጡ እንደዚሁም ወንዶች ለብሪያቸው የሚገባቸውን ሴቶችን ማግኘት ቲተው እርስ በርሳቸው በፊት ህይወት ተቃጠሉ ወንዶች ከወንዶች ጋር ነውር ፈጸሙ ለክፉ አድራጎታቸው የሚገባቸውን ቅጣት በገዛ ራሳቸው ላይ አመጡ ብሎ ይናገራል ይሄ እውነት ቀድሞ የተጻፈው እውነት ነው ይሄ እውነት ቀድሞ የተነገረው እውነት ነው በመጨረሻ ዘመን ቅድስና ለሌለው ነገር ምንም እርካታው ለሌለው ነገር እግዚአብሔርን ህዝብ ከመቶ የተነሳ ሰዎች ከእግዚአብሔር ዞር ስል የሚያደርገው ነገር ሁሉ አያረከውም የሚያረከው ነገር ሁሉ አያስደስተውም ስለዚህ ነው ሰዎች በፈጣሪ ፋንታ ፍጡርን ማምለክ በጀመሩበት ጊዜ ፈጣሪን እግዚአብሔርን ማምለክ ሲገባቸው ሌላን ማድረግ በጀመሩበት ጊዜ በእውቀታቸው በጥበባቸው በቁሳዊ ነገር ላይ አይምሯቸውን በቀየሩ ጊዜ ሁሉ ነገራቸው ተቀየረ ያን ጊዜ ምን ይሆናሉ በፊት ህይወት ይቃጠላሉ የሚገባቸውን አያደርጉም እግዚአብሔር የቀደሰው ነገር ቀርቷል እግዚአብሔር የባረከው ነገር ቀርቷል እግዚአብሔር የፈጠረው ነገር ዛሬ ወደ ማዊንበት አቅጣጫ ተለውጧል ከዚያ የተነሳ ራሳቸው በራሳቸው የሚገባውን ቅጣት ትውልድ እያገኛ ነው ያለው የተለያዩ በሽታዎች የተለያዩ መቀሳፈቶች በትውልድ መካከል እየመጣ ነው ያለው ስለዚህ ነው በመጨራሻ ዘመን ውስጥ መጨራሻውን ለሚናስተውል ሰዎች ይህ መጨራሻው ሚናይል እየደረሰ እንደሆነ ያስታውቃል ስለዚህ ነው በመጨራሻ ዘመን ቅድስና የሌላቸው ሰዎች ይበዛሉ ስለዚህ እጅግ ቅዱስ የሆነውን የሚያረክሱ ሰዎች በገዛ ምኞታቸው የገዛ ፈቃዳቸውን በማድረግ በእግዚአብሔር ፊት ነር የሆኑ ሰዎች እንደሚመዱ ተጽፏል ሴቶችም ለባህሪያቸው የሚገባውን ግንኙነት ይተዋል ወንዶችም ለባህሪያቸው የሚገባውን ግንኙነት ይተዋል ያን በመቶ እርስ በርሳቸው በፊትዮት ይቃጠላሉ ምክንያቱም እርካታ የላቸውም ስለዚህ ይሄ እንዲሆን ዘንድ የሆነው ይህ ጊዜው መጨረሻ መሆኑን ነው ስለዚህ ነው በትውልድ መካከል የረከሱ ቅዱሶች ከዛም ደግሞ ይህ ጋብቻ ምን ያልረከሰ ረከሰ እንደሆነ ተመልከቱ ስለዚህ ይህ በሚሆንበት ጊዜ ብዙ ነገሮች ይፈጠራሉ የሚፈጠሩ ነገሮች ምንድን ነው እግዚአብሔር ብዙ ተበዙ ምድሩንም ሙሉ ብሏል ስለዚህ አስቡ ወንድ ከወንድ ጋር የሚጋባ ከሆነ ሴት ከሴት ጋር የሚጋባ ከሆነ ምንድን ነው የሚሆነው ትውልድ እየጠፋ ነው ያለው ዘር እየጠፋ ነው ያለው የእግዚአብሔር ፈቃድ በምድሪቱ ላይ እየተበላሻ ነው ያለው ስለዚህ ነው ይህንን ብዙ አገራት ይህ ጋብቻ እንዲደረግ ፈቅደዋል ቄሶች ይህንን ጋብቻ እያስፈጸሙ እንመለከታለን እዚህ ጋር በምስሉ የምትመለከቱት ተመልከቱ ወንድ ሴትና ሴትን የሚያጋባ ቀስ እንመለከታለን ስለዚህ ይህ እየሆነ በሚመጣበት ጊዜ ጊዜው መጨራሻ መሆኑን ትንቢቱ እየተፈጸመ መሆኑን የሚያስታውስ ነገር እንመለከታለን ማለት ነው ስለዚህ ወገኖቼ በመጨራሻ ዘመን ይህንን ነገር እንመለከታለን የሚያሳዝን ነገር የሚያስጨንቅ ነገር እየተፈጸመ ነው የምንመለከተው ስለዚህ ወገኖቼ ብዙ ተበዙ ብሎ የተናገረው የእግዚአብሔር ቃል በእኛ ላይ እንዳይፈጸም እየሆነ ነው ያለው ዘር እየጠፋ ነው ያለው ትውልድ እየጠፋ ነው ያለው በዚህ ወሳኝ ጊዜ ውስጥ በዚህ ትውልድ መካከል ምን ያህል እየረከሰ እንደሆነ እንድናስተውል ዘንድ ያስፈልጋል በዚህ ጉዳይ ብዙዎች ተቃውሞ ሰልፋቸውን ይዞ ይወጣሉ እዚ ጋር የምትመለከቱት ምንድን ነው ምለው እግዚአብሔራዊ የሆነው ጋብቻ ብቻ እውነተኛ የሆነው ጋብቻ ብቻ ይሄ አይደለኝ የሚሉ ሰዎች በአደባባይ ላይ ይወጣሉ እውነተኞች መጽሐፍ ቅዱስን የሚያነቡ ሰዎች ይህንን ይዞ በአደባባይ ላይ ተቃውሞ ወጥቷል ወንድና ሴት ብቻ ነው እግዚአብሔር አንድ ወንድና አንድ ሴት ነው እግዚአብሔር ያዘጋጀው ይሄንን እንቃወማለን የሚሉ ሰዎች በአደባባይ ላይ ወጥተዋል ነገር ግን የተጻፈው ትንቢት ይፈጸም ዘንድ ግድ ነው ዛሬም በአገራችንም ይህ ክስተት እየተከሰተ በተለየ አቅጣጫ ቦታዎች ውስጥ እንዲሆን በጣም እየተጎተጎተ ባለበት ሰዓት ላይ እንመለከታለን ስለዚህ ወገኖቼ አንድ ነገር አስተውሉ እንዲህ ልጅ አቅፎ መሳም ሊቀር ይሁን አናውቅም ስለዚህ ይህ ዘመን በዚህ አይነት እንዲቀጥል እግዚአብሔር ዝም ይሁን አይልም ትንቢቱ ይፈጸማል የእግዚአብሔር ቃል ቃል በቃል ይፈጸማል ዘመን የማይሽረው ዘላለማዊ የእግዚአብሔር ቃል ተፈጽሞ ያልፋል የእግዚአብሔር ልጅ ግን ለክብሩ ለልጆቹ የሚጠናቀቅ ክብሩን በህዝብ ላይ ይቀልጣል ማለት ነው ስለዚህ በዚህ በረከሰው ጋር ብቻ ዙሪያ ላይ እንድንጸልይ እግዚአብሔር አምላክ ይፈልጋል በእግዚአብሔር ፊት እንድንበረከክ እንድንወቅ የእግዚአብሔርን ታላቅነት እንድንመለከት እግዚአብሔር አምላክ ይህንን ይፈልጋል ስለዚህ ይህንን እንድናደርግ ጌታ ይፈልጋል በትውልድ መካከል የረከሰው አንዱ ቅዱስ ጋብቻ ነው ስለዚህ ብዙ ስለምናውቅ በዚህ ጉዳይ ላይ ብዙ ስለምናስተምር ብዙም ስለተማሪን አሁን ብዙ ሊያበዛ አልፈልግም ስለዚህ ወገኖቼ እንድንጸልይ ዘንድ ያስፈልጋል እንድንንበረከክ ዘንድ ያስፈልጋል ይህ በትውልድ መካከል መርከሱን እንድናስተውል እግዚአብሔር ይፈልጋል በመቀጠል ሁለተኛው ቅዱስ በትውልድ መካከል የረከሰው ሁለተኛው ቅዱስ ጌታን በሚያውቁ ሰዎች መካከል የረከሰው ሁለተኛው ቅዱስ መጽሐፍ ቅዱስን እናነባባለን በሚሉ ሰዎች መካከል የረከሰው ሁለተኛ ቅዱስ ዘመን በማይሽረው በእግዚአብሔር ቃል ላይ ለዘመናት በሚዘልቀው እውነት ላይ የተጻፈውን እውነት በብዙ ዘንዶች ሰዎች ዘንድ መርከሱን እንመለከታለን ይህንን እውነት ብዙዎች ለመቀበል ብዙ ያዳግዳቸዋል ብዙዎች ለመቀበል ይህንን አሻፈረኝ ይላሉ ብዙዎች በዚህ ጉዳይ ላይ ነገሮችን በቸልተኝነት ያልፋሉ እግዚአብሔር ግን ምን ብሎ ጠርቷል ቅዱስ ብሎ ጠርቷል ዘፍጥረት አንድ አንድ ስንመለከት ሰባቱንም ፍጥረታት እንመለከታለን ከአንድ ቁጥር ቀጥለን ጀምረን አንድ ቁጥር ላይ እግዚአብሔር አምላክ ሰማይና ምድርን እንዴት እንደፈጠረ እንመለከታለን ሁለተኛ ደግሞ ሰማይና ምድርን የፈጠረውን በጠፈር እንደለያቸው እንመለከታለን ሶስተኛ ደግሞ እግዚአብሔር አምላክ የቢሱንና ደረቁን ወይም የሚሄድበትና ወይ ስፍራ ፈጥሮ ጨርሷል አራተኛ የሆኑ ፀሐያቶችን እግዚአብሔር ፈጠረ ብራናትን የሚሰጡትን ጨረቃና ፀሐይን አምስተኛ እግዚአብሔር አምላክ ውሃ ውስጥ ትንንሽ ውሃዎችን ውስጥ የሚኖሩትን ትንንሽ የሆኑትን እንስሳትና እጽዋቶችን እግዚአብሔር እንደፈጠረ እንመለከታለን ስድስተኛ እግዚአብሔር አምላክ በጠዋት አካባቢ ትልልቅ ነገሮችን ከዘራ በኋላ በመጨረሻ ሰውን ፈጠረ እግዚአብሔር ሰውን ፈጥሮ ከጨረሰ በኋላ እግዚአብሔር አምላክ በስድስተኛው ቀን የሰራቸውን ስራዎች ሁሉ ተመለከተ እግዚአብሔርም ስመለከት ሁሉም መልካም ነበር እግዚአብሔርም የሰራቸውን ስራ ከተመለከተ በኋላ መልካም ብሎ አላቸው እግዚአብሔር አምላክ መልካም ብሎ ካለ በኋላ ይህንን የፈጠረውን ሰው ይዞ በሰባተኛው ቀን እግዚአብሔር እንዳረፈ እግዚአብሔር ቃል ዘመን የማይሽረው እውነት ይህንን ግልጽ አድገው ያስቀምጣል እግዚአብሔር አምላክ ሰባተኛውን ቀን ባረከው ቀደሰው እግዚአብሔር አምላክ በቀኑም ደግሞ ራሱ እንዳረፈ እንመለከታለን ዘጻት ሀያ አንድ ላይ ደንስ ነው ይህንኖ የምንመለከተው ምክንያቱም እግዚአብሔር አምላክ በየደነገነት ውስጥ ሰውን ፈጥሮ ጨርሶ ከጨረሳ በኋላ በሰባተኛው ቀን አረፋ ይላል ቀኑንም ባረከው ቀደሰው ብሎ ይናገራል ቅድም በፍጥረታት መካከል ይህንን አይተናል አሁንም ደግሞ በአስርቱ ትእዛዛት መካከል እግዚአብሔር አምላክ ይህንን ሰንበት ደግሞ በተለየ መንገድ ሲያስቀምጥ እንመለከታለን በተለየ መንገድ እዚህ ሲያመጣ ነው የምንመለከተው ተመልከቱ እግዚአብሔር አምላክ አስርቱን ትእዛዛት ስሰጥ አስርቱ ትእዛዛት የተጻፈው በእግዚአብሔር እጅ ነው በማንም እጅ አይደለም ይህን ክፍሌታቸው የትመለከተው እግዚአቤር አምላክ በቃሉ ይናገራል ይሄ በእግዚአብር ጣት በተጻፈው በአስርቱ ትእዛዛት ውስጥ እግዚአብር አምላክ አራተኛውን ትእዛዝ አራተኛውን እግዚአብር አምላክ ሰንበትን ትቀድሰው ዘንድ ምክንያቱም ውስጥ በቀኑ አርፈዋል በእለቱ እሱ ባረፈበት ዘሞ ምላክ ተናግረዋል ብዙዎች ለምን እንደሆነ ይሄንን በብዙዎች ዘንድ ለምን እንደሆነ እውነት ተቀባይነትን ያጣው ነገር ግን በመጨረሻ ዘመን ቅድስና የሌላቸው ብሎ እግዚአብሔር ቃል ይናገራል በብዙዎች ዘንድ ለምን እንደሆነ የተባለው ይህ እውነት ይህ እውነት በትውልድ መካከል ነው የተነዘነጋው ለምንድን ሰባኪዎቻችን የዘነጋ ነው ለምንድን ነው ሚይማናን የዘነጋ ያለ ነው አስቡ አስርቱን ትዛዛት አንድ በአንድ እንሰብካለን አስርቱን ትእዛዛት አንድ በአንድ ደግሞ እንናገራለን እኛም እንቀበላለን ነገር ግን ለምንድን ነው በእግዚአብሔር ጣት ከተጻፈ ውስጥ አንዱን ነጥለን አውጥተን አያስፈልግም የምንለው ለምንድን ነው በዚህ ጉዳይ ላይ ለምንድ ነው ቻለ የምንለው ወገኖች ልንገራችሁ በመጨረሻ ዘመን ውስጥ ቅድስና የሌላቸው እግዚአብሔር የቀደሰውን የሚያረክሱ ሰዎችን እንድንመጡ የተጻፈው ቃል እውነት ስላለ ነው ብዙዎች በዚህ ጉዳይ ላይ ሲያነሱ እንዲህ ብሎ ይናገራሉ ምን ችግር አለ አዎ ምንም ችግር የለም ነገር ግን እግዚአብሔር እንዲህ ይላል በክርስቶስ ኢየሱስ ያረፈች ነፍስ በሰንበት ታርፋለች። መጀመሪያ አንድ ነፍስ በሰንበት ከማረፉ በፊት በኢየሱስ ክርስቶስ ማረፍ ያስፈልጋል በኢየሱስ ክርስቶስ መዳኑን ማረጋገጥ ያስፈልጋል እንድንድንበት ተሰጠን ስም ሰማይና ምድር በፈጠረው በኢየሱስ ክርስቶስ ስም ብቻ ነው ነገር ግን በክርስቶስ ኢየሱስ ያረፈች ነፍስ በእግዚአብሔር ሰንበት ላይ ታርፋለች በክርስቶስ ኢየሱስ ህይወት ውስጥ ራሷን የቀደሰች ነፍስ እግዚአብሔር አምላክ የቀደሰውን ትቀድሳለች በእግዚአብሔር ቃል የተባረከች ነፍስ እግዚአብሔር የባረከውን ትባርካለች። ለዚህ ነው ይህንን እውነት የምንናገረው መጽሐፍ ቅዱስ ውስጥ እያለ ለምንድነ ዚህ የምንለው የእግዚአብሔር ቃል ይህንን እንድናደርግ እግዚአብሔር ያዛል ስለዚህ በኢየሱስ ያረፋችሁ ወገኖች ሆይ በእግዚአብሔር ሰንበት ላይ ይረፉ ብትወዶኝ ትእዛዘን ጠብቁ ያለው የእግዚአብሔር ቃል ነው እኛ አደለንም መጽሐፍ ቅዱስ ነው ይህንን እውነት የሚናገረው ስለዚህ ነው ይሄ ነገር በትውልድ መካከል እየረከሰ ያለው ትውልድ ቦታ ያልሰጠው ትውልድ ከምግግሚት ውስጥ ያላስገባው አትስረቅ የሚለውን ነገር እንሰብካለን አታመንዝር የሚለው ላይ ትኩረት እንሰጣለን አትግደል በሚለው ላይ ትኩረት እንሰጣለን አባትና እናትን አክብር በሚለው ላይ ትኩረት እንሰጣለን አትማኝ በሚለው ላይ ትኩረት እንሰጣለን ነገር ግን ሰንበትን ትቀድሰው ዘንድ አስብ ያለውን እናስተውል ወገኖቼ የቀደሰው እግዚአብሔር ነው የባረከው እግዚአብሔር ነው ከሰባቱ ቀናት ሰባተኛው እግዚአብሔር ነው ከአስርቱ ሲዛዛት አራተኛው እግዚአብሔር ነው የማናችንም አይደለም ስለዚህ ነው እግዚአብሔር የሚያሰራውን ስራ በሰባተኛው ቀን ፈጸመ ሰባተኛውንም ቀን ባረከው ሰባተኛውንም ቀን ቀደሰው ብሎ ይናገራል አስቡ እዚህ ክፍል ላይ ሶስት ነገሮችን እናገኛለን ሶስት ነገሮችን በቀኑ አረፈ በቀኑ ቀኑን ደግሞ ባረከው ቀኑን ደግሞ ቀደሰው ለምንድን ነው እግዚአብሔር ያረፈውን እግዚአብሔር የቀደሰውን የማንቀድሰው እግዚአብሔር ባረፈበት ለምንድ ነው የማናርፈው እናስተውል ወገኖች ይህ የማንም አይደለም ይህ የእግዚአብሔር ቃል ነው ይህ የእግዚአብሔር እውነት ነው እግዚአብሔር አምላክ እየተናገረው ስለሆነ ነው ስለዚህ እኛም በዚህ ላይ ማረፍ እንድንችል ዘንድ እግዚአብሔር ጸጋውን ያብዛልን ስለዚህ እንድናርፍ ዘንድ እግዚአብሔር ያስቀመጠው እውነት ነው የማንም አይደለም ስለዚህ እነዚህ ሁለቱ ቅዱሶች የተቋቀሙት በእግዚአብሔር ነው እነዚን ሁለቱንም ቅዱሶች የቀደሳቸው እርሱ ራሱ ነው እነዚንም ሁለቱን ቅዱሶች የባረካቸው እርሱ እግዚአብሔር ነው እነዚን ሁለቱንም ቅዱሶች እግዚአብሔር አምላክ ሀጣት ከመጀመሩ በፊት በየተነገነት ውስጥ ቀድሷቸዋል ማንም በየትኛውም ጊዜ የተቀደሰውን ሊያረክስ ማንም አይችልም ማንም ይህንን እንደማያደርግ እግዚአብሔር አምላክ በደንብ አድርጎ አስቀምጠዋል ስለዚህ ወገኖቼ ይህንን ወደ መመልከት ያስፈልጋል የቅድስናውን እውነት የምናገረው እግዚአብሔር ልጫውን እጆችን በማንሳት እንድናስተውል እግዚአብሔር አምላክ እየጠራ ነው ያለው ስለዚህ በዚህ ጉዳይ ላይ አላም በሁለት ጎራ እየተሰለፈች ነው ያለችው በክርስቶስና በሰይጣን ሰልፍ ስለዚህ ይህ እውነት አለምን በሁለት ያሰልፋል ይህንን እንድናስተውል እግዚአብሔር ምላክ ይፈልጋል ስለዚህ እውነቱን እንድንቀበል በተጻፈው መሰረት ላይ እንድንኖር የረከሰውን ቅዱስ ወደ ቅድስና እንድንመልስ እግዚአብሔር ይፈልጋል የባረካው እግዚአብሔር ነው ሁለቱ መልእክተኞችን ደግሞ እንመለከታለን የእግዚአብሔር መልአክ ምን የእግዚአብርን የእግዚአብሔርን እውነት እንድንቀድስ ማንም በዚህ ጉዳይ ላይ እውነቱን ይዞ እንዲኖር በአየር ላይ የየበረራ ይናገራል ደግሞ የሴጣን መልእክተኛውን በተመሳሳይ ይህንን ነገር ሲናገር የምንመለከት ይሆናል ወገኖቼ እነዚህን ሁለቱንም ነገሮች እንድናስተውል ጌታ ይፈልጋል ስድስት ቁጥርና ሰባት ቁጥር እንድናርፍ የሰጠው እግዚአብሔር ሰባተኛ ቀን ነው እንድንመለክት ጌታ እግዚአብሔር ያስቀመጠው ሰባተኛው ነው ስለዚህ እውነት በትውልድ መካከል ረክሷል በእግዚአብሔር ሰዎች መካከል ረክሷል ቻልታ ብሏል ቦታ አልተሰጠውም ይህ ነገር ግን በመጨረሻ ወሳኝ የሆነውን ነገር ያዘጋጀናል ስለዚህ ወገኖቼ ይህንን እንድናስተውል እግዚአብሔር አምላክ ይፈልጋል እግዚአብሔር የቀደሰውን እንድንቀድስ እግዚአብሔር የባረከውን እንድንባርክ እግዚአብሔር ባረፈበት እንድናርፍ እግዚአብሔርን እናንተን ይጠይቃል ስለዚህ ነው ህዝብ የሆይና ወደ ቤት ግባ ደጅንም በኋላ ዝጋ ቁጣ አልፍ ድረስ ጥቂት ጊዜ ተሻሸግ ብሎ ይናገራል እውነተኛውን መንገድ ይዘን እንድንሸሸግ ጌታ ይፈልጋል ትክክለኛው በሆነ መንገድ ላይ እንድንቆም ሰማይ ይፈልጋል የተጻፈውን እውነት እውነት ነው ብለን እንድንሰብግ ጌታ ይፈልጋል በትውልድ መካከል እነዚህ ቅዱሶች ረክሰዋል። እስት ቆም ብላችሁ አስቡ በቤታችሁ ቁጭ ብላችሁ አስቡ ሌሎች ትእዛዛት ላይ ለምንድኖ ሴጣን ትኩረት ያልሰጥ ያላደረገው ሌሎችን ለምንድ ዝም ብሎ ሰይጣን ያለፈው ነገር ግን ይህ ትክክለኛ የሆነው እግዚአብሔር የቀደሰው እግዚአብሔር የባረከው በዘመናት መካከል የሚኖር እውነት ዛሬ በትውልድ መካከል እየረከሰ ነው ስለዚህ ወገኔ ዘመኑን በማስተዋል ይህን ዘመኑን በማስተዋል ይህን እንድናደርግ የታ ይፈልጋል ይህንን የምናደርግ ከሆነ እግዚአብሔር የቀደሰውን እንቀድሳለን እግዚአብሔር የባረከውን እንባርካለን በዚህ ጉዳይ ላይ የሚሰማ ነገር ደግሞ እንጸልያለን በጌታ ፊት እንወጥቃለን ያን ጊዜ እግዚአብሔር ሁሉን ነገሮችን ወደ ትክክለኛ መንገድ ያመጣል ስለዚህ ወገኖቼ አንድ አምስት ክፍል ድረስ የነበረውን አሁን በዚህ እንጨርሳለን ክፍል አንዱን ጦርነቱ እየበዛ መሆኑን ታስተውላለ ወገኔ ችግሩ እየተስፋፋ መሞጣቱን ማኖ የሚያስተውል ማን ይንን ይህንን የሚረዳ ማን የተረዳው ማን ያስተዋለው እግዚአብሔር አምላክ ግን ይናገራል እንድናስተውል እግዚአብሔር የቀደሰውን እንድንቀድስ እግዚአብሔር የባረካውን እንድንባርክ ስለዚህ ዘመኑን የምናስተውል ከሆነ ጦርነቱን ማነው የሚያስተውለው ረሃቡን ማን የሚያስተውለው ጭካኔውን ማን ነው የሚያስተውለው ቅድስና ከትውልድ መካከል እየጠፋ መሆኑን ማነው የሚያስተውለው ይህንን እንድናስተውል እግዚአብሔር አምላክ ይፈልጋል ስለዚህ ይህንን የከበረውን እውነት በማስተዋል እኛም ባለንበት ጊዜ በጌታ ፊት በመቆም የእግዚአብሔርን ታላቅነት በህይወታችን ማስከበር እንደንችል ዘንድ ጌታ ጸጋውን ያብዛልን። ዘመኑን በማስተዋል ይህንን አድርግ አስተውል በሚለው ላይ የነበረውን ክፍል በዚህ እንጨርሳለን። ነገር ግን በመጨረሻ አንድ መዝሙር በመዘመር ይህንን ክፍል አጠናቅቃለሁ ጊዜው ምን አይል እየፈጠና ነው ዘመኑ ምን ኃይል እየከፋ ነው በምን አይነት ሰዓት ላይ ነው ያለ ነው የሚለውን እንድናስተውል ጌታ ይርዳል በፀሐይ በጨረቃ ምልክቱ ታይቷል ረሃብ ጨንፈር አልፎ አልፎ ሆኗል ከአደ ክርስቲያኖይም እንደናው ሎንስያግባ ልመጣ ነው ጌታ ዘመኑ አበቃ በይናችን እያየን ጊዜውም አልለቅም ለደገም ምጻቱ ሚልኬቱ ታይቷል አንተ የምቴተኛ አረስኪነ ቃበል ዘመኑ አበቃ በይናችን እያየን ጊዜውን አለቀም ለደገም ምጻቱ ምልክቱ ታይቷል አንተ ምትታኛ አረስኪ ነቃበ ሞኛት ይሁን አንተ የእግዚአብሔር ሰው ጊዜውንና ዘመኑን አስተውለው የተባለው ትንቤት ሁሉም ተፈጽሟል የተኛ የኔ ቃ ክርስቶስ ያበረልሃል እነሆ የዘመኑ አበቃ በይናችን እያየን ጊዜውም አለቀም ለደግም ጻቱ ምልክቱ ታይቷል አንተ የምትተኛ አረስኪን ቃበል በዚች ዓለም ነገር በምኞት በዝሙት ታስራያልክ በራስ ወዳድነት ወዮ ሳያልፍ የአምላክ ከአሁኑ ተመለስ ጊዜው ሳያልፍበት እናሁ ዘመኑ አበቃ በይናችን እያየን ጊዜውም አለቀም ለደገም ምጻቱ ምንኬቱ ታይቷል አንተ ምትተኛ አረስኪነቃበል እነሁ ዘመኑ አበቃ በይናችን እያየን ጊዜውም አልነቅም ለደገም እጻቱ ምልክቱ ታይቷል አንተ ምትተኛ አረስኪነቃ በ ጻዲቅም እርኩስም የርከስ አመፀኛውም ያምስ ቅዱስም ይቀደስ የምል ዋጭ ከሰማይ ልስማ ቀርበነ ሰዓቱ ጆሮ ያለው ይስማ ጻድቅ ሚዝደቅ እርኩስም የርከስ አመፀኛውም ያምስ ቅዱስ የሚቀደስ የምል ታላቀ ዋጭ ከሰማይ ልሰማ ሰዓቱ ጆሮ ያለው ይስማ እነሆ ዘመኑ አበቃ በይናችን እያየን ጊዜውም አልነቀም እደግም ምጻቱ ሚልክቱ ታይቷል አንተ ምትተኛ አረስኪነቃበ መንቃት እንድንችል መበርታት እንድንችል ጊዜውንና ዘመኑን በማስተዋል የሚሆኑትን በማስተዋል በጌታ ፊት ተንበርክከን ለራሳችንና ለሌሎች ደህንነት መቆም እንድንችል ዘንድ ጌታ ጸጋውን ያብዛልን ጌታ ይባርካችሁ